የኢትዮጵያ ካሊት ቤተክርስቲያን የዲጂታል ሚዲያ አገልግሎት ዘርፍ በዩቲዩብ ቴሌቪዥን አማካኝነት በርካቶችን እየደረሰና ያገለግለ ይገኛል። በዚህም ሳይገደብ ያገልግሉትን አድማስና ተደራሽነቱን ለማስፋት በአዳዲስ መንገዶች ብቅ ብለዋል። በዩቲዩብ ቴሌቪዥን ከተላለፉ ፕሮግራሞች ምን ነው ደግሞ ባዩት የሚሉትን ፕሮግራም ለመመልከት እንዲሁም አዳዲስ ፕሮግራምን ለህዝብ እንዳደረሰለርሱም እንዲደርሶት ይፈልጋሉ? እንግዲያው ሲዩቲቪ የተሰኘውን የዩቲዩብ ቻናላችንን ሰብስክራይብ አድርገው ደውሉን ይጫኑት። ባገራችንና አባጉራችን እንዲሁም ባለማችን የተከሰቱ ትኩስ መንፈሳዊ ክንውኖች እንዲደርሱት ይፈልጋሉ? እንግዲያው ኢትዮጵያን ቃለዮት ቸርች ኦፊስ በሚሉት የፌስቡክ እንዲሁም የቴሌግራም አድራሾቻችን ከአዳዲስ መረጃዎች ጋር እንጠብቆታለን። ምናልባት ፕሮግራሞቻችንን ጨብጣ ጠር ባለመልክ እንዲደርሱት ከፈለጉስ አስቡ፣ ቲክቶክ አካውንታችን ለዚህ ዓላማ ተዘጋጅቶ እናንተን ይጠብቃል። ቁም ነገር አዘል ጭብጦች ባጭር ደቂቃ ተከሽነው ወደ ስልካችሁ ይደርሳሉ። ከእናንተ የሚጠበቀው ኢትዮጵያን ቃለዮት ቸርች የሚለውን የቲክቶክ ቻናል ፎሎ ማድረግ ብቻ ነው። ስለምናገለግላችሁ ደስተኞች ነን።